ሰላም ቱ ለተለመደው በሌላ ቪዲዮ ተመልሰናል። ያዘው ፋሚሊ እንዴት ናችሁ? ያዘው ዛሬ እንግዲህ የሆነ ቤት መተናል። ሮም ነው። ስለዚህ ኪሊማንጃሮ የሚባል ምግብ ግብዳ ማለት እዚህ ጋር ካለው ነው የሚበልጥን ያለው። በጣም ትልቅ ምግብ ነው አይደል? አዎ። በጣም ሰግረ ይመስልኝ። አራት 2000 ብር ነው የሚያወጣው። ውስጡ አትክልት አለው፣ ሙዝ አለው፣ ሽሮ አለው። በቃ በቃ የሌለ የለም። በቃ በጣም ብዙ ነው። አዎ። ፓስታ አለው፣ ብዙ ነገር፣ ብዙ ነገር። እንደ ተራራው ትልቅ ነው ይባላል ይባላል። እና 2000 ብር ነው የሚያወጣው ብለውናል። ጸጋ ከዚህ በፊት ሞክሮ ያለው ብሏል። እንግዲህ ወክ እያደረግን ሄደን አዘን እንግዲህ እንበላለን ማለት ነው። 6 ኪሎ ነው የሚገኘው። በቃ 6 ኪሎ ነው የሚገኘው። ስፖንሰር አይደለም። ተከታተሉ ወደ ቪዲዮ። አይ ጋይስ፣ ለማንኛውም እንግዲህ ይወላችሁ ከሰፈራችን 6 ኪሎ ድረስ መጥተን ይሄን ምግብ ልንበላ ነው። እና ጸጋ አጨርሱትም እያለ ነው አይደል? አጨርሶም እያሉ ነው። ግን እኔ ደግሞ እስቲ ግድ የለም ካልጨረስነውም ስራችን ነው፣ ለሌላ ሰውም ይተርፋል። ሌላ ሰውም የማይጨርሰው ከሆነ አጨርሱትም እና በአቅማችሁ ዘዙ ለማለት ነው። ስለዚህ እዚች ጋር አሪፍ ይመስለኛል። አይ ጋይስ፣ ለማንኛውም ቁጭ ቁጭ ብለናል። ምናልባት ከጠራ አዘናል። ኪሊማንጃሮ ነው ብሏል። ኪሊማንጃሮ ተራራ እንግዲህ አስፋልት ዳር ላይ ያለ ነው። ለማንኛውም ጋይስ ማንጨርሰው ከሆነ እንግዲህ ነው መንገድ ላይ ያስቆመን እንብላ፣ ናቱ እንብላ እያልን ማጉረስም ካለብን ማጉረስ እንጀምራለን። እንኳን አንተኛ ፈርተናል እያልን እና እኔ ትንሽ እንዲያውም ከአምናው ዘንድሮ ትንሽ ወዴ ብዙም ይሄን ያህል የታመምኩ አይደል። አምና የመጣው ጊዜ ለምጅ ይሆናል። አምና የመጣው ጊዜ ጋይስ በየሶስት ቀን በእርግጠኝነት 100% እየታመምኩ ነበር፣ ወዴን ቆርጠኝ ነበር። ግን ከመጣው ደግሞ እስካሁን ኳሊቲ ምግብ ስበላ ነው የቆየነው። አክቹሊ ሽሮ በሙዝ በማንጎ በፓፓያ ፓፓያ በሽሮ በበየ አይነት በፓስታ በቃ ብርቱካን አለ። ያው እዚህ ጋር መጣው እንዳለ አለበት ብርቱካን ይገባ እንዳትለኝ። ግን አቮካዶ ኖርማል ነው። አቮካዶ እንዲያውም ኖርማል ነው። አይ ጋይስ ሶ ታዟል። ስንት ደቂቃ ነው የሚፈጀው? እንገምት። 4 ከ10 ያዘዝ ነው። ስለዚህ ምን ያህል ይፈጃል ይሄ ምግብ ለመምጣት? ተኩል አይመጣም ካስተስ ሃይድ ካፕቸ ግን ደግሞ አስበው በየአይነት ምናምን ኮን ኦሬዲ ተሰራ ምግብ ነው። ፓስታ በየአይነት ምን ነው ፊቱ ነው አባታ ስራሩ ግን እሺ። አይ በዚህ አጋጣሚ ካሜራማን ሰላም ነው? ከበላ በኋላ የነበረው ፊድባክ እንደዚህ ነው? እንደዚህ ያሳያቸው ካሜራ ላይ ግማሽ ከሆነ እንደዚህ እንደዚህ በለው ይጣፍጣል፣ አይረብሽም። ኦኬ ሶ 2000 ብር በየአይነት ብንለው እና ካሜራማኑ ብርም እያያችሁ ሰው እንዳይጠጋው። ይህ ምግብ ደግሞ እዚሁ 6 ኪሎ ከመጣን ላቀር በዚሁ ፒያሳ እንሄድና ደግሞ ጣፋጭ ነገር እንቀማመሳለን። ከዛ ደግሞ ሌላ ሶስተኛ ቪዲዮ እንሰራላችኋል። ስለዚህ በድጋሚ ጋይስ ምግቡ እስኪመጣ ተከታተሉ። ምግቡ ሲመጣ ሰውየውን አስቁመን ምን ምን እንዳለበት እንጠይቀዋለን። ምን እንዳለበት ይነግረናል። ከዛ በኋላ ደግሞ አብሮ ይዞ ሲመጣ ፋርማሲ ይፈልጋል። ደረሰ ጋይስ፣ ደረሰ ያለ ያማ አንተ በአምስት ደቂቃ ነው እንዴ? ደረሰ ጋይስ፣ ምግቡ ታዘዝ ነው ማለት ነው። አምስት ደቂቃ ነው ግን ደርሷል እያለ መንገድ ክፈት ያሳልፈናል፣ ያሳልፈናል። በል አንተ ይሄማ 20 አይነት ነው ያለው፣ 20 አይነት ነው ያለው። የዛሬው ምግብ ደግሞ ምንድን ነው? ፓፓዮ ራሱ ቡቻ ቡቻ ምንድን ነው? አፕል አንድ ሰው ጥራልን እስቲ። በስመ አብ ቅዱስ፣ እንዴት አየው ምግቡ? እንዴት አየው ምግቡ? ውስጡ ምን ያህል በጣም ብዙ ነው የሚታየው እና ምን ምንድን ነው እስቲ? ምን ያህል የተለያዩ ምግቦች አሉ? ኪሊማንጃሮ ብዙ የአትክልት አይነቶች አሉት። እንደምታየው ከላይ ፓፓዬ ይኖራል፣ አፕል አለ ከላይ የሚታዩ ነገሮች፣ ሩዝ፣ ፓስታ፣ ከስር ፍርፍር ይኖረዋል። ብዙ አይነት ነገሮች አሉት። ብቻ ስንት ምን ያህል ቢያንስ አሁን ብዛቱ ምን ያህል ነው? አሁን እስካሁን የነገርከኝ 5 ይዣለሁ። አንድ 10 አይነት ይኖረዋል። ያስፈልጋል ሻክ እናደርጋለን። እኔ ግን ማለት ነው እውነት ደስ ብሎኛል። እኔ አልፈ እንትን ነው እንደዚህ አይነት ምግብ በጣም ስለምወድ በየአይነት ምናምን አልፈረውም። ኖርማል አረ ኖርማል ነው። በእናትህ እንዴ ታጥበና አይዞ አፕሉን ያሻትሏል። አይ ጋይስ እንግዲህ ፓፓያው እየተነሳ ነው። ሙዙም ይነሳል መቼስ እዚሁ አይቀመጥም። አዎ ነው እንደ ከዛ ይሰራል ብቻ ይሰራል። ጁስ በለው
አለው የቀረች አለች ውስጥ አለች አላች አብሪሽ ብለ ምን ነው ያለው አለው የቀራለ ያዘው ሀቢቢ ካምዙ 5 ኪሎ 6 ኪሎ ያዘው ያዘው ማለት ነው ሌላ ጊዜ ያዘው ትሎ አልነበረ ያዘው በሉ አብሽር ይለኛል አረ ምንም አባቴ አይ ጋይስ ተሚክስ ሚክስ ነው ባለው ሚክስ ተደርጎ እንግዲህ አልቋል ማማኒ ሁሉ ፒስ ፍራርሽዋል እንብላ መቀርሳችን ነው መልካም አድ በስማ አምብሉስ ቅዱስ አለው ለካሜ ተዋረክ ይሁን ሽሮ አጋዙ እንብላ ጋይስ እንብላ እንብላ ያዞ ፋሚሊ እንዳለ ያላችሁ ስትን ሙሉ ሰብስክራይበርስ ወጣችሁ ያብር ነው እንት ማርያም ሌላውን እግዚአብሔር ይወቀው አንተ ፓፓዬ በፍርፍር ልበላ ነው ፓፓዬ ፍርፍር ፓስታ ሰላጣ እግዚአብሔር ይወቀው እዋል እየበላችሁ ጋይስ ይሄ ሽሮ ሲጣፍጥ ሽሮ በፓፓያ ፓፓያ እየፈለኩ ነው አለ እይ ቻሉት ይቅርታ እንግዲህ ፓፓዬ አቮካዶ ፍርፍር ፓስታ እንብላ ይደርሳላችሁ የትም ከሆናችሁ ኑ እይ ምንድነው ቅዱስ ብላ ምንድነው ምን ዲ ማንጎ እንዳትለኝ እይ አረ ድንች አይደለም ድንች መስሎኝ ሲበላ ይጣፍጣል ፓፓዬ ማንጎ ማንጎ አዎ አዳቦ እንዴ እይ እንጀራም በእንጀራ ሳይሆን ዳቦም እንጀራ ቃል አሪፍ ነው ኡ አ ጠገብኩ ይቅርታ አድርጉልኝ ወደዚህ ሊመጣ ነው ሽሮ በጣም በጣም ጣፍጣለች እንዳለ ደረቀብኝ ብቻ እንዴት አየው አሪፍ በጣም እስካሁን ምን ምን ተመቻችሁ እኔ ፓፓዬ በሽሮ በፍርፍር በጣም እንዴ ሙዝ ሞክሯል ጸጋ እንዴ ነው እየበላ ነው አቮካዶ ምንድን ነው ፓፓያ? ኧረ በፈጣሪስ ብቻ ቅዱስ አሳያችሁ ይገባል? በኋላ ከበላም በኋላም ብለዋል እሱ ይሻላል ጋይስ ይኸውላችሁ ለመጀመሪያ ጊዜ ሙዝ በእንጀራ በፓስታ በስልስ ስሞክር ውይ አሬ ትልቅ ፎል ነው በእናትህ ኧረ በስመ አብ ኃይለኛ ፎል ነው አንተ አይሆንም ሙዝ በእንጀራ በፍርፍር በፓስታ ኧረ አይሆንም አንተ እንዴ እዚህ ትልቅ ወሬ እየሄደ እንደሆነ አላውቅም በጣም ወጥሩ ውይ እኔ እስካሁን የተመቸኝ ምን መሰላችሁ ጋይስ ቺሽሮ በስመ አብ ባቴ ምን ፈዘዛችሁብኝ ሁሌ ክትፎ ይበላል አሁን ብላ ጥሬ ስጋ ይቆረጥ ብላ ቡቻ ተቆሳተርክ ድምፅ ጠፋ ቡቻ ማለት ነው ለጉርሰን ዴ ቡቻ አውዞ ልጣላ አልፈልግ እጭም ብቻ እጭም ብቻ አንዴ እግዚአብሔር ቆይ እናቴ ተው ተው አልፈልግ ልብላበት አልፈልግ የሚያስፈልግ ነገር በኋላ ፓፓ የከተብኝ አንተ ያዝ ነው ያደረገኝ አበላላችን እኮ ከባድ ነው ታውቃለህ ቤት ሀገር ሙዝ እና እንጀራ አቮካዶ ፓፓያ ምናምን ፍርፍር ማንጎ አላለሁ እንዲህ ነው አሁን በቅላባ ሄደ የምንበላው እኔ ሽሮ አልተመቻችሁም ምንድን ነው ተዋችኋል በደንብ ብሎ እኔ በቅላባውን ብቻ ይበላታል ሆዳችን ራሱ አይቶ ምግቡን አይቶ ማለት ነው እንዴት ይበላል
ባይን ጠገብ ነው አይፈልግ። እኔ እስካሁን ካረበሸኝ የሽሮ ፍርፍር ፓስታና ፓፓዮ ሴፍ ነው፣ ግን ከሙዝ ጋር አይመጣውም። ትልቅ ትልቅ ፋውል ብለዋል። አነሳሲ ከእናንተ እኔ ተለቅላል። ለዛ ነው ትክክል ብላ ብላ የታባቱ ዝም ብለ እየተራመርክ ድንች እስካሁን አላገኘሁም። ኧረ በስመ አብ በቃ ምግብ እያለ እዛ ድረስ ሰላም ተባባሉ። እየበላን ወይ ጌታ ወይ ወይኔ ማመስለሻ ለጨጓራ ፓፓዬ ግን ምን እንደተረዳው ታውቃለህ? ሩዙና ሽሮ ለብቅበስ በጣም ይጣፍጣል። አሪፍ ነው። እንዲያው በታተነብን እንጂ በጣም ሩዙ አብዙ። ሩዙ አይደለም ፍርፍር ያለው ነው። ፍርፍር ነው። አይኔ መቀላወጥ ጀመረ። ቤቱን ላንሳ። አብካሩን በልታችኋል? አብካሩን በጣም በዛብኝ። አልተበላም ማለት ነው። አብካሩን አርካሽ የረከሰ የሞላው አፕሏን እኮ ያዛት አንተ አፍኗታል። በጣም ካሜራ ካሜራማን አላያችሁ ፈጣን እንደሆነ ቀይስርም አለው ታች አይጠፋም ነው የተለያየ ዳቦ አይ በቃ በቃ ነው ይበዛል። አዎ አዎ ወይ ጠገኩ በጣም የጠገኩ። አረ እንብላ። መንገደኛ መጥራት ጀመረ። እንብላ አይደለም የሚያግዘኝ የለም። ኑ ተቀላቀሉ። ኑ እንብላ። አታግዙንም በላችሁ። አራ ግዙኑ በላችሁ። አራ ግዙን ይሄን አይቶ ማን ያግዛል? ሲሰራ ላይ እኮ የፈሪ ነው። ምን እንትን ነው አብዛኛውን ተሰርቶ ነው ቁጭ ቁጭ ያለ ነው። በቃ አንስቶ መገለባበጥ ነው። ምን ነው ግን አሶ ምን ያህል መጠን ቢዘጋጅ ነው? ግብዳ ብረድስ ይሄ የሚያካክለው ማለት እንደዚህ ነው። ይሄ ነው እንደዚህ ትላልቁ የለም ብረድስ። አረ ያሳየው ካደለም እንትኑ ቁመቱን ነው። ችግር የለም ቢደፋም። እሺ ሾርባ በለው። ና አትክልቱ አትምጣ በቃ። እናመሰግናለን። የቀደሙ የመጣው አቺፍ ነው። ሎሚ ነው፣ ሎሚ አይሻልም? ሎሚ ይሻል ነበር። ማርያም ሎሚ ይሻል ነበር። አክ የሎሚ ፍሌቨር እኮ አትክልት ላይ በጣም ፓፓስ ማዚሌ ያደረገው አንተ ቻው ችግር የለውም። አትጣፍጣል። ኧረ በቃ አድርገው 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 አይገል ፓፓዬ ጣፍ ጋር ጸጋ ና ያዝ እንጂ ፓፓዬ አሪፍ ነው። ሙዙ ላይ ነው። አረ ወይ አው መብላትም ለቅ ያደርግማል። አረ ዋው አንተ ስታፈጥ ወይኔ ደሞ ማለት ነው ያጠጋገቡ እንትን አይደለም። ይሄ ሲገባ ጥር የሚያደርገው ከዛ ደግሞ ደግሞ አቁም አቁም አይልህም አንተ።
ሎሚ ደግሞ ይበልጥ እንትን አደረገ አሪፍ አለው። አቸቶ ከመው ነው እኔ ሀያቴ ነች ያስለመደች ፓፓዬ በሎሚ ቆረጣል። እኛ ቤት አለ ብዙ ፓፓዬ። ለማ እኮ ይቀነስ ብቻ ጠንክር እንጂ ውይ ማለት የቀረኝ ያዝ ብለህ ያዝ ያዝ። ጂጆ ተስማምቶታል በጣም ፓፓዬ በሎሚ ብቻ። ውሃ ወደ እኔ አምጣ። በደንብ ቀንስላቸው። እንዳታቆም ዝም ብለህ ያዝ ብቻ ለብቻ ያዝልኝ። ሲያልቅ ጋይስ ለማንኛውም በላን። የቀረውን ዙም አድርጋ አሳያችሁ። ተነስተህ እንደዚህ በቃ ጋይስ፣ እንግዲህ የቀረው ይሄ ነው። እንደምታዩት አቮካዶ አለ፣ ሩዝ፣ ፓስታ፣ ማንጎ፣ ካሮት፣ ፍርፍር፣ ቀይ ስር፣ ድንች፣ ማንጎ፣ ምስር ትንሽ ነው ግን አላገኘ ነው ቤቱ ጋር እንደሆነ ተቀላቅሎ፣ ሰላጣ አለው፣ ካሮት አለው፣ ጥቅል ጎመን አለው። እኔ እኮ አልቆረጠኝም። እኔ ጠግቤ እኮ ነው። ጥጋብ እኮ ነው። ማርያም ማ በግድ ካልቆረጠ ነው። ጋይስ እስካሁን ሴፍ ሻቴም እውነት ጥርፌ ልፈተው ምንም አልቀረኝም። አይ ጋይስ ለማንኛውም ይሄ ሙሉ ምግብ የምታዩት 2000 ብር ነው የሚያወጣው። 2000 ብር እዚህ 6 ኪሎ የካቲት ፊት ለፊት አሬ ጣፍጣል። በሎሚ በጣም ይጣፍጥናል። በሎሚ በቃ ቢካዝ በጣም ስዊት አለው። ስኳር ማድረግ አይጠበቅብም ፓፓያችሁ። እና ለማንኛውም ጋይስ የዛሬው ቪዲዮ ይሄን ይመስል ነበር። አንዳንድ ጊዜ መሞከር አይከፋም። አዲስ ነገር አላውቅም። ቀን በቀን የሚበሉት ሰዎች እኔ እንጃ። አሬ ይበላል በቃ። ምን አይነት ምግብ ነው ያለው? ትንሽ ማንጎ በእንጀራ መብላት ላይክ አይታሰብም። ቀምሰቀው አለ አንተ ራስህ? አይሆንም። ማንጎ በሙዝ አይሆንም። አይደለም እንጀራ በሙዝ አይሆንም። እንጀራ በፓፓያ ግን በፍርፍሩ አድርጌ በጣም ይጣፍጣል። ሌላውን አላውቅም። የትኛው ተመቸህ? ድብልቅ ድብልቅ ሙዙ በእንጀራ ትንሽ ተመችቷል። እዚህ ይሻላል። ሰላጣ ነገር ስለምበላ ሙዙ በእንጀራ የቱን ትመርጣለህ? አይመረጥም እኮ አንተ ከአስር በላይ እኮ ነው። አንተ ብቆጥር ራሱ አቮካዶ አለው፣ ሙዝ አለው፣ ማንጎ አለው፣ ፓፓያ አለው፣ ሰላጣ አለው፣ ካሮት አለው፣ ቀይ ስር አለው፣ ሩዝ አለው፣ ፓስታ አለው፣ ፍርፍር አለው፣ ምስር አለው፣ ሽሮ አለው። አስራ ምናምን አይነት ጥርጥር አለ። በእናትህ በጌታ ስም አስራ ምናምን አይነት ነው። ከፋፍለን አባቴ ቁንጣን ያዘኝ፣ ቁንጣን ያዘኝ፣ አገኘሁት ሲያጠል ቁንጣን ያዘኝ። እንደዚህ ብሎ እኮ በፊስታ በፊስታ አድርጊና ዝም ብለን ይሰጣቸዋል። የጥጋብ ልክ አለ ይዞታል። አሳያቸው እንግዲህ። በላን ጠጣን። ምግቡ ያወጣው በድጋሚ 2000 ብር ነው። ግን ውስጥ ኑ አንዴ፣ ኑ አንዴ፣ ኑ እዛ ጋር 2000 ብር ይበዛበታል ወይስ ያንሰዋል? ይሄ ምግብ ወይስ በቂ ነው 2000 ብር? አረ ግን የሆነ ብሩ የሚያንስ ነው የሚመስለኝ። እንዲ አንተ በጣም ብዙ 15 አይነት ምግብ እኮ እንጂ። ስለዚህ ምክንያቱም ምግብ ኖርማል አትክልት ወይ ወደፊት ግባ። አንድ ምግብ ስንት ቢሆን ነው? አንድ ምግብ ስንት ነው በሚሆነው አስቡትና። ንፋስ አለ የሱ ነው። ይሄ ችግር ነው። 150 ብር ከዛ ስንት አይነት ነው? ከኢስፍሩቱ ሌላ ማለት ነው። ተወዷል 2000 ብር
አይ ባሬት ወደ በዚህ የሚያክል ትሪ አይደለም ለምሳሌ ፍርፍር ብቻ ነው የበዛበት ስድስት ነገር ፍርፍር ነው ሩዝ ያላያችሁት ሩዝ ፓስታ አለው እና አቮካዶ እና ስንት ነው አስቡት ቆልቆል በ150 አስቡሽ አንድ ምግብ አ እንደዛ አረማ ማጥ ሶኮ ማትረፍ አለበት እንደዛ ቆ አረማ ማትረፍ አለበት አትርፈን እኮ ዘይት አለ ወይ ሌላ ቁሌት አለ ብዙ ነገር አለ የጂም የሰራበት ሰው አለ የቤቱ አለ የቦታው የኔን ስታስብ ሳይሆን በስማ ጋይስ አስበው እዚህ ጋር የበላነው 6 ሰው ነው ይበላል 6ቱም ሰው ደግሞ ማለት ነው ሰይፍ ነው እና ያ ጠግባቸዋል አይ ቲንክ እስቲ ለማንኛውም ሐሳብ አለን የሆነ ቦታ ሄደን መኮንን ጋር ሄደን ባቅላባ እንብላ የተባባለው ካለ ሄደን ቀማመሳለን ለማንኛውም ዩቲዩብ ይመጣል አውራው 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 ወክና አርገኛ ካላረገን ቶሎ አይወጣም ይሄ ምግብ ወይ ያሳ በግር ነው ሜዳ ያለው አልቻለሁም ጋይስ ለማንኛውም አስቀውስ የመጀመሪያ ድምጫችን እና ያሁን ድምጫችን ባይ ዘ ወይ የምሬ ነው ብላችሁ ይሄ በግሩፕ ሆናችሁ በተለይ ደግሞ ለዳንስ በግሩፕ መጣችሁ በኳስ በመጣችሁ እና አሰልጣኛችሁ በቃ ትንሽ ብር ካለ እዚህ መጡ ይገላገላችሁ በ2000 ብር ስንት ሰው ያበላል 15 ሰው ያበላል በ2000 ብር እና እዚህ ደግሞ በቴክስታን አሳያቸው ቅዱስ ሚካኤል ቴክስታን አለ እዚህ ሚካኤል ቤተክርስቲያን አለ ቀጥታ ስትሄዱ እዛች ጋር አለች ማለት ነው ብዙም እስቲ አጣ እዛ ሙዙ አቤት ማለት ነው ቅዱስ ማርቆስና ቅዱስ ሚካኤል ቤተክርስቲያን ይመስለኛል ደባ ግን አንደ ገንገር አሁን ስጋ በልተን ኦር አር ስጋ አይደለም በርገር በልተን እንደዚህ ከመጠገብ ስጠግብና ኖርማል ምግብ ስጠግብ አንድ አይደለም ይሄ ምንም አላቅለሸለሸኝም ጤነኛ ስልኬ እሱ ጋር ነው ጤነኛ ነኝ ላይክ ኖርማል ጤነኛ ነኝ ሌላ ጊዜ እንቅልፍ ይለኛል ሰውነት ይዘገኛል ይሄ በጣም አሪፍ ነው ወደነዋል በተረፈ ዩቲዩብ የዛሬው ቪዲዮ ይሄን ይመስል ነበር በሌላ ቪዲዮ እስክንገናኝ ሌላ ደግሞ ምን እንሞክራ አሪፍ ነገር ምን አለ ባቅላባ አይደለም ሌላ ምን እንደዚህ አይመገባ አይደለም አዎ ሌላ ነገር ደግሞ እንደዚህ ለየት ያለ ነገር እናመጣላችኋለን ኮሜንት ላሳውቁን በዚያ አጋጣሚ ከሰብስክራይበር አጠገብ ጆይን ምትል በተናለች ፕሊስ ንኩና በወር 5 ብር ነው እኛን ቲፕ መስጡን ያው እናስቸግርም የዛሬው ቪዲዮ ይሄን ይመስል ነበር በሌላ ቪዲዮ እስክንገናኝ ሰላም ቆዩልን ቻው